منو تودا نبره من او غاشي بزي ميكي ماوس ازبربرات مو زاك تاتي نبره اون يلش بد نيتا يا سالف فكر بوت سفر تاريا كاوكش تينيا استوتالي مو استوتالي نو او ساعتي جوني لو قلنا قلت فاتالينا أكالونا وي إسرائيل اللي قاتل من؟ الناتش خبات وان دماتش على يابوش داقم لانت من ناتي نات سرا يراسش قلت تقامي دات الساسات كالونا ليس كما قلت تقبل كالونا داقم عند قدوان السبر يا نسل كنفر من المدرسة I'm going to go to the house. I'm going to go to the house.
ምኞት ግን ይድገጻር እንዴት አገኘዋለሁ ብለ የማታገኘውን ነገር መምኘት እንዴ የምሬን እኮ ነው ተመስገን ድንገት ተሽሞ የመጣው እኔ እስራኤል ትቺ ያልቃነት አቋራጭ መንገድ ላይ ብቻዬን ቆሜ ነው ከመልካምነት የተሻለ ቅርብ መንገድ እኮ ይለው ማን? ግርማ ይባላል። ከበጸሎተ ገታ ጀርባ ያለው የስልክ ንግግር መስመር በዚህ ሰው ተመዝግቦ ይገኛል። ይገርም። ፊቱ ራሱ ወንጀል የምትፈልጉትን መረጃ ለማግኘት ግዴታ ወንጀለኛ በሄደበት መንገድ መሄድ እንደሌለባችሁ ለእናንተ መንገር ተጠቅብኝ። ካልሆነ እነሱ በገቡበት ጭቃ ውስጥ ተዘፍቀን መቅረታችን። እንደ ንስር ሁኑ እስኪ። ይህ ማለት ከማህበረሰባችን በተለየ መልኩ ወንጀለኛ ማነፍነፍ፣ ማየት፣ መሰለል፣ መጠርጠር ማለት ነው። ከአቅማችሁ በላይ ሸክምን ለመሸከም ተዘጋጁ። ጠላት ካጋጠመም ህጋዊ የሆነ መርዝ እያጠጡ መቀጠል። እስከ ነገ ጠዋት ድረስ ስለዚህ ወንጀለኛ ያለው መረጃ በሙሉ አነፍነፋችሁ እንድታመጡ። መረጃ ቶሎ ቶሎ ይቀር፣ ጨርሻለሁ። ዳንስ ቡድናቸው አባል ቦንጀር ተጠጥሮ በህግ ትራስ ነው። በፍርድ ቤት ኬዝ ውስጥ ከሚያልቅላችሁ ድረስ መጠበቅ ይኖርባችሁ። ጨርሻለሁ። ወደሽ በጣም አሁን አንቺ ምን ምስል ትኖሪያለሽ ማለት እንደ ሰው ማተኮር ያለብን ዛፉ መደቁ ላይ ማዘን ሳይሆን ማቆጥቆጡ ላይ መደሰት ነው እየሞትሽ ነው ያሽ ነው በርግጥ በየቀኑ ወደ ሞት ነው የምንሄደው ለማለት የተፈለገው ግን ሰው ግንድ ነው ካልወለደ ያቆጠቁጥ ማለት የስምንት ሳምንት ነፍሰ ጡር ነሽ። እውነት? እውነት። እንዴ? ያስደስታል እንጂ ያስለቅሳል እንዴ? ያለመውለድ ስጋት ነበረብሽ? እንደዛ ሳይሆን በራሴ ጥፋት ያዘገየሁት ነው። ለማንኛውም ክትትልሽ መጀመር ትችያለሽ። እንኳን ደስ አለሽ። አመሰግናለሁ።
መቼ ነው እኔ እናት አሪፍ ጊዜ አብረን እናሳልፈው? ስራ እኮ ወስቶብኝ ነው ፍቅር። እችን ቀን እንዴት በጉጉት እንደምጠብቃት እያወቅ አቤት ቀጥል አራሽ ሄልናሽ ቶቤት ቦሌ የቤት ቁጥር 40 እሺ። ምን ነው የኔ ፍቅር? አይ ምን ነገርታችን በጣም ገርሞኝ ነው ማለት ባንዴ ከመቋድሽ ቦሌ የኔ ፍቅር ለኔ ስጦታ ለመግዛት እንዲሞን አይጠበቅም። ደሞ ሽቶ የምትወደው አንተ እንጂ እኔ አይደለም። ክፉ ነሽ። ደሞ ማታ ጠብቀሃለሁ እንዳትቀር። ስለስጦታ አመሰግናለሽ። ደግሞ ምርጫዬ እንደሆነ እንዴት አወቅ? እንዳረገዝኩልህ ነገርኩ። ደግሞ እኮ አንተን ነው የሚመስለው። እኔ የማደርገውን ነገር ማድረግ ያስደስታታል። ማለት ምን የምታስታውሰው ነገር የለም? ትዝታዋን ለማግኘት እየተሰቃየች ነው፣ ልክ እንደ እኔ። አዲስም ይሁን አርጌ ብቻ ነገር አለ። ምንድነው እሱ? ሰላም፣ አሁን ማሳይሽን ሰው ካወቅሽው ቀጥታ ያላችሁን ግንኙነት ነክረኛለሽ። መስመሩ የተመዘገበው በዚህ ሰው ነው። ማን ነው እሱ? ግርማ ይባላል። ግርማ ሳሙኤል። በመሆኑም
በ17 ዓመት ጽኑ እስራት እንዲቀጣ ወስኗል። መዝገቡ ተዘግቷል። ይግባኝ መብት ነው። ወደ መዝገብ ቤት ይመለስ። ወይኔ ልጄን! ሳጅን ልጄን! ልጄን! ስራ ጥሩ ነው ማለት ነው? አዎ፣ ቆንጆ ነው። እንዴት ነሽ ሊና? ማለበል ቅርታ። አታውቂኝ። ተስፍሽን ሰርፕራይዝ ለማድረግ ፈልጌ ነበር የመጣሁት። ማለት? ከተስፍሽ ጋር በፊት ህግ ትምህርት ቤት ጓደኛሞች ነበር። ውጭ ሀገር ቆይቼ መምጣቴ ነው። ሳያውቀው ሰርፕራይዝ ላደረገው ፈልጌ ነበር እና አንቺ እንደምትተባበሪኝ ነግሮኝ ነው የመጣሁት። ችግር የለውም። እኔ ራሴ ቤት ሄጄ ሰርፕራይዝ ላደረገው ስል የመጣሁ። ደብል ሰርፕራይዝ ነው። ምን አዲስ ነገር አለ? ከአመታት በፊት ነብስ አጥፍቶ የተፈረደበት እስረኛ ነው። እዚህ አካባቢም ታላቅ ወንድም አለ። ስለዚህ በዚህ የተነሳ ሌላ ነብስ ማጣት የለብንም። አስፈላጊውን እርምጃ ለመውሰድና ክትትል ለማድረግ በቂ ኃይል ይዛችሁ ወደ ስራ ግቡ። ፍጥነት ያስፈልጋል። ዳይ በርቱ። ቀራራ ባክሽ ተረጋጊ። ጆኒ ይፈርጃል። ምንድነው? ለምንድን ነው የምትፈሪው? ለአሁኑ ችግሮቻችን መፍትሄ አገኘው ስል ያለፉ ችግሮቼ እንዳይወጡን ፈርቻለሁ። አንተ ግን ምንም አዲስ ነገር ብትሰማ ለኔ ሳታሳውቀኝ ምንም ነገር እንዳታደርግሽ ያልሆነ ውሳኔ እንዳትወስን። እኔ ጊዜው ሲደርስ ሁሉ ነገር ራሴ እነግርሃለሁ። ምን ማለት ነው? አሁን ለዳጊ ደውልለት ዝም ብለህ። ዳጊ፣ የኔ ራሱ እኔ ምንም አልገባኝም። ለማንኛውም አንተ ቶሎ ወደ ቤት ና፣ እዛ እንገናኝሽ።
እናቴ ደህና ነሽ? ለምን ነው ከክላስ አስወጣሽ? እስካሁን የቀረው ታይበቃም እንዴ? መልሽልኝ። አለመማራችን ነው ወደ ዋላስ ቀረን። አምባር ራሱ ያለመማር ውጤት ነው ታያል ነበር እንዴ? ነይ አንተ ኩሽ ነይ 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 ማ ቆይ ምን ይሆንሽ? ሁሌ እኔ ባንቺ ጥላ ስር መሆን አለብኝ ማለት ነው? መጀመሪያ በጽን ካደጋ ማስመለጥ ይቀድማል ዳጊ። ለምንድን ነው ማትረዳኝ? ከዚህ በላይ እንዴት ልረዳሽ? ከዛሬ ነገ ነገሮች ይስተካከላሉ ብዬ ነው እስካሁን በጣም የታገስኩሽ። ግድ የለም፣ አንዴ በጽን ማየጋት ይድልኝ እንጂ ከዛ በኋላ እውነታውን አስረዳሃለሁ። የኔ ስሜት የኔስ ፍላጎት አያሳስብሽም ማለት ነው? እ? በጣም ያሳስባል። ሜሮን መስፍን ተጨማሪ ዝርዝሮችን ይዘላችሁ ትቀርባለች። ባልታወቀ ምክንያት ተገድሎ የተገኘው ሟች አብዮት ይታገስ ባስገድዶ መድፈር ለ12 ዓመታት ተፈርዶበት ታስሮ የነበረ ቢሆንም እንዴት ከእስር ቤት እንደወጣ ለማጣራት እንሞክራለን ሲሉ አክለዋል። ዋናው ኮሚሽነር ሟች ምናልባትም ከቀናት በፊት ሳይገደል ተጠርጣሪ ተመለሽ ግቢ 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 በዚ እንደማይገሏት በምንድን ነው እርግጠኛ መሆን የምንችለው? እኔ ኩዳጊ እነንም ይያየ ለምን እንድትሄድ እንደማይፈልግ ነው ግራም ይገባኝ። ችግር የለውም ለሱን ያስረዳዋለሁ። አሁን አንቺ ስልክ ደውይ፣ ማሚ ጋር ደውይላት። አሁን እናቴ እኔ ሞቼ ማልቀስ ማትፈልጊ ከሆነ ነገውኑ ነይልኝ። በቃ ነገውኑ ነይልኝ። ትኬቱን እኔ ቆርጣለሁ። እሱን ስትመጪ የምታየው አይደለ? ለምን ታስደንግጫታለሽ? ተረጋግተሽ እንኳን አታናግሪያትም እንዴ? ወይኔ ጉዳችን። አሁን ትመጣለች አይደለ? ሁሉም ነገር ሰላም ይሆናል። ተረጋጊ እባክሽ። ሰሊ የተለማመድኩ በማለት ደብሮ አ
አልፈልጋትም። እንኳን ደሌልኛው እት ለመጠጥ አንተ ጋር ስደውል ነው ባከኔ የሚመጥጥ ጓደኛ ነኝ አይደል? እዚህ ሰውን ብሶት አምባር ውስጥ ብቻ ነው የምታከመው። በየቀኑ እየታየዋት አታየኝም። ታዲያ እንድታይ ለምን አጠገቧ ሄዳኩ? በጸሎት የኔ ማረፊያ ናት። እሷ ስለወሰነች ብቻ ካይኔ ላጣት ነው። የቅርብ ሰው ማጣት ምን ያህል ከባድ እንደሆነ አቃል። የበለጠ ምን ከባድ እንደሚያደርገው ታቃል። ከነጠቀ ሰው ጋር አብሮ መኖር ያማል። አምባርን ሳስብ የሚሰማኝ ብዙ ነገር ማጣቴን እንደሆነ ማንም ሰው አይገባው። ማንም ለምን ልብ ያለኝ ሰው እንደማልመስላቸው አይገባኝም። Anyway.
this. Man, attacking. Can't a gagerman take him that way? Let me try to see if the girl may have any custom whisks. I'll see her come along.